تقلي منستر دكتور أبي يحمد كيتوبي أجرأ مككر كوميشن أمرا روشغار يكوميشنو نيسراف فز أزم بتملكته تلانت ويجيتنا درجال بمدركم كتقلي منستر بتج أماري يهزب تو كوش مكر بيتافع جوبه أتو تاجسج عفو يبلس أجننا بارتي مكتل بريزيدنت آدم فاره يمنستروش مكر بيتابلات انديوم ليلوش كفتن يمنغستي سرالاف يوش تجين توال يأجرأ مككر كوميشن وانا كوميشنر بروفيسور مسفنار ياندالوت كوميشنو سكاوم باللو هيدت أستا في أجرأ مككر لما كيري ماسشلو يزججج تجبراتن سياكنا ونكوي توال بزيم كوميشنو كتلايو يبرت سبك فلوشجار ويجت ما درجون تكسو يتلان تو مدرك على ما منجست كوميشنو اسكاون يكنا ونا جون تجبرات تجنزبو لك التايس روش يميت أبك أبتن مين عندي ود على ما سشلمونو نبرة روت عندنا تك سوات ورقد ما يسرنا جون سراوش قال سادر كان لا جوال لمسالة باون سات أمست كل لوشنا ولت كتما مسترا درد سوان شمرو يتساتا فيش اللي يتانا يتساتا فيش مرتا لا غرام كرو لكل الدرجانا لأجرائم كرو الصن هيدا نبتال. سلزي إنن مواقع لباتش ولا تنيا كان لني لاين مينستريس وين مينستر مسرائيل توش من فلقاتشو جزاوتش نورالو. لكو ده كلل سنيد ككلل مع برسب ككلل رسالة مستر هذا الجمرو. سكتاش كورداتش وسك كابلوتش درس من فلقاتشو دعافوتش نورالو. كلهم بلاي دمو تسات فو من نورال لبات. የሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ዶክተር ሂሩት ገብረስላሴ በበኩላቸው መንግስት በሀገራዊ ምክክሩ መግባባት ላይ የሚደረስባቸው ሐሳቦችን ተግባራዊ ለማድረግ ቁርጠኛ መሆኑን አረጋግጦልናል ብለዋል። የሚሰጠው ድጋፍ ብቻ ሳይሆን ምክክሩ ላይ ምክክር ተደርጎ የሚደረግ የሚገኙ ውጤቶች ውሳኔዎች የኢትዮጵያ ህዝብ ውሳኔዎች እንደሚኖሩና በነሱ መንግስት ከማንኛውም የኢትዮጵያ ህዝብ በላይ ዓለም ሆኑን ገልጦ የሚውሳኔዎቹን ለመፈጸም ወደ ኋላ እንደማይል አረጋግጦልናል። ይሄ ትልቅ ነገር ነው ለኛ። ምክንያቱም ይሄ ምክክር ውጤታማ የሚሆነው ተመካክሮ ውሳኔ ከወሰነ በኋላ ማህበረሰቦች በሙሉ ተሰብስበው ከወሰኑ በኋላ እነዛ ውሳኔዎች በመንግስት መፈጸማቸው እና ይሄንን ማረጋገጥ ይችላል። በመድረኩ ከተሳተፉት መካከል የገቢዎች ሚኒስትሩ አይናለም ንጉሴ መንግስት ለኮሚሽኑ ስራዎች ስኬት ድጋፍ ከማድረግ ባለፈ በአገራዊ ምክክሩ ላይ ንቁ ተሳትፎ ለማድረግ የበኩሉን ዝግጅት እያደረገ ስለመሆኑ ተናግረዋል። እንደ መንግስት ሁለት መሰረታዊ ጉዳዮች ይጠበቃሉ። በአንድ በኩል የምክክር ኮሚሽኑ ስራውን ውጤታማ በሆነ መንገድ እንዲሰራ ለስራው አስፈላጊ የሆኑ ጉዳዮችን ከፋሲሊቲ ጀምሮ የማሟላት ይሄ የፌደራል መንግስት የሚሰራው አለ ክልል መንግስታት እንደዚሁ የሚሰራው ስራዎች አሉ። ስለዚህ በቀጣይ ጊዜ ይሄንኑ በትኩረት ይሰራል። በሁለተኛ ደረጃ ደግሞ ዋናው እንግዲህ ከባለ ድርሻ አካላት መካከል መንግስትም አንዱ በመከክሩ የሚሳተፍ ባለ ድርሻ አካል ነው ማለት ነው። ስለዚህ በመከክር ሂደቱ ውስጥ ደግሞ መንግስት እንደ መንግስት ለመሳተፍ የሚያስችለውን የሰፋይል የመመልመል የማሳወቅ ለኮሚሽኑ አጋዥ ሆኖ የመስራት አማራጮችን ይዘን እየተሰራ ነው ያለው። የመስኖ ቆላማ አካባቢ ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው የኮሚሽኑን ስራዎች መደገፍ አገርን መደገፍ መሆኑን ጠቅሰው ኢትዮጵያውያን የተስማሙባቸውን ሐሳቦች ገቢራዊ ለማድረግ መንግስት ቁርጠኛ አቋም ይዞ እንደሚሰራ ማንስተዋል። እኛ እነሱ ላይ ኢምፖዝ የምናረጋው ነገር መኖር የለበትም። የኛ ሐሳብ የበላይነት እንዲኖር አይደለም የምንፈልገው። አገር እንደ አገር ማጆሪቲው የሚስማማበት የኢትዮጵያ ህዝብ የሚፈልገው ነገር እንዲሆን ነው የምንፈልገው። ስለዚህ ለዚህ የሚሆን ማንኛውንም የትብብር ስራ መስራት እንዳለብን፣ ሌላው ደግሞ እንደ ማንኛውም ዜጋ ደግሞ መንግስትም ብንሆን እንደ ዜጋ ስቴክ አለን፣ የኛ የራሳችን ሐሳብ አለን። ስለዚህ ያን ሐሳባችንን አምጥተን በሐሳባችን የሚግባባ ማጆሪቲው የሚግባባ ከሆነ ሐሳባችን ሐሳቡ ነው ይሄዳል። የማይሆን ከሆነና የህዝባችን ያን ሐሳብ የማይቀበለው ከሆነ ደግሞ የህዝቡን ሐሳብ ተቀብለን ተግባራዊ ለማድረግ ቁርጠኛ የሆነ አቋም ያለው መንግስት ነው ይሄ መንግስት። ይሄ እንግዲህ አንዱ መገለጫው ራሱ ምክክር ኮሚሽኑ ማቋቋሙና ለዚህ ቁርጠኛ የሆነ ድጋፍ ማድረጉ እንደ አንድ ማሳያ ሊወሰድ ይችላል ብዬ አስባለሁ።